سلام یوتیوب انگلیزاره مدت چهار دگامی یا وی میکنه اول درزاره اله باعث میشه نسوز نفیته این دزی کونه باشو ها باعث میشه نسوز انگلیه میکنه اول دور انگلیس کمی جمر لبلا شو کرپا پا ای اوف نو نانی مکفی ደዋው የስፖርት መብራታት አለበት ማርያም ለሁሉ መልካም እድል ላለ ለሁሉ መልካም እድል እንግዲህ በሰላም ጀምሮ በሰላም ያስተርታችሁ ፈጣሪ እና በጣም የሚያስፈራ የመኪና ውድድር ብዙ ነገር ይኖር ይችላል እና ያው ፈጣሪ ከነሱ ጋር ይሁን አሜን ሰኮንድ ደቂቃ እና ማለላችሁ አሁን ሊጀምር በቃ ሁሉም ተሰልፏል ያስጠላል መኪና አጠላላል ማርያም ኢትዮጵያ ውስጥ አይደለም አዲስ አበባ ውስጥ እንደዛ አይነት ነገር ያለ ራሱ አይመስልም እግዚአብሔር አማሙቆ መኪና ቼክ አድርገው ለካ እኔ ተጀመረ መስሎኝ መሸወደኝ በኔ እና ያው ተሯሩጠን በመኪና እንኳን አጅበን ምናምን እና አማሙቆ መኪና ቼክ አድርገው ምናምን አንድ ሺህ ሲሲ ነው አንድ ሺህ ሲሲ ነው ተጀመረው ያውኑ እና ቀጣይ ስንት ነው ሲሶስ አላገ እዝቡ ግን ደስ ይላል ማርያም እ
አንድ ሲሲ ነው ውድድሩ እኔም በረም ባላውቀው ነበር መጀመር ጀመሩ ብቻ ነበር 1000 ሲሲ ነው ከዛ 1003 ነው ራንድ 1 ነበር አሁን ራንድ 2 ሊጀምር ራንድ 2 ጀመረ አሁን ደሞ ራንድ 2 አይዞ አይፎን ደቀቀ ቀዩ መኪና አንድ ሺህ ሲሲ ቀዩ መኪና አለ ፊት ለፊት ባሳየዋቸው ተባራ ነደር ለመጨረሻ ሆሩ ማሳያቸው ለእነዚህ ማና አሸናፊ እንደሆነ እና በጣም ነው አሪፍ ሰዎች ነው ዳኛ እዛ ጋር አለ ተከታተሉ ይሄ ቪዲዮ አሪፍ እንደሚሆን ተስፋ አደርጋለሁ ይመቻችሁ ዙሩ 10 ዙር ነው በስጠኝ መረጃ 10 ዙር ነው የሚዞሩት አሁን ሁለተኛቸውን ዙር መተዋል ያው በጣም አሪፍ ፉክክር ነው በጣም ደስ ይላል ዳኛዎቹ እነዚህና ቀደሙ አንተ ቀዩ ተቀደመ ዎ ዎ ሶስተኛ ዙር እየመጡ ነው ሶስተኛ ዎ ዎ ሶስተኛ ቪትሷ ሶስተኛ አንተ ቪትሷ ጎበዝ ነች ግን ሚወርቅ ይመስላል ቪትሱ አራተኛ ዙር ዋው ይሄ መኪና ጀግና ነው ሁለተኛ ነበር ቀደም ሶስ እንደስ ታቀር ማቀር አንድ ሺ ሲሲ ማለት የሚባሉት አሁን ሊጨርሱ ነው እነሱ ሊጨርሱ ነው እንደዚህ ከእንግዲህ አንደኛ ማን እንደሚወጣ እና ያለን ይሄኛው እንዳለቀ ሺ 3 ነው ሺ የሚገቡት እነዚህ ነው ሺ 3 አንደኛ ቪትሷ አንደኛ ወጣች በቃ መጨረሻ ዙራችሁና ነጩ ቀድም የነበረው ቆመበት በእናት እየሮጠ የነበረው አሪፍ ደሙ ተንተፋፋ ነበር ኦ ቲ ሮጦ ነበር እግዚአብሔርን በጣም በጣም አሪፍ ላይ ነበር ሁለተኛ ነው የቀዩ መኪናና ለሶስተኛ የሚያናድ ነገር ነው በጣም አሪፍ ነጭዋ መጀመሪያ ልስትሮት የነበረች ቆመችበት በመጨረሻ ሰዓት እና እንግዲህ አይዞ ወንድማችን ያጋጥማል እንለዋለን እንግዲህ ቪትሱ አንደኛ ወጥቷል አንደኛ ወጥቷል አለቀ በቃ ልስትሮት የነበረች መኪናችን በመጨረሻ ሰዓት ሁለተኛ ቀዩዋ መኪና ቀዩዋ መኪና ሁለተኛ ወ ዴቭ ምን ሆነች ምን ሆነች አዟዟል ያስጠላችኋል ሂሶስ ነው የሚጀምሩት አሁን ይጀምሩ ፋሚሊ ሌትስ ጎ ሌትስ ጎ ሌትስ ጎ ሌትስ ጎ ይሄን ይመስላል መኪናው ልጅ ነው
11 ላልቅ በቃ አልቋል ማለት ነው። ሁለተኛ ዙር ደርሶ መጨረሻ ዙር ነው የሚገቡት አሁን እና ሺ 3 የትኛው እንደሚያሸንፍ እንግዲህ እናየዋለን። 10 ዙር ነው 10 ዙር ነው የሚያጠናቅቁት ማለት ነው። አሸናፊው ቢጫው መኪና አሸንፏል። አሸንፏል ቢጫው መኪና አሸንፏል። አሸናፊ ሁለተኛ አንደኛ ሳይቻቸው ሁለተኛ እጭኛዋ ነች። ሺ 3 ላይ ሺ 3 አሸናፊ ሶስተኛ ሁለት ሺ ነው የሚገቡት ዋናዎቹ ናቸው። ሺ 6 እና አሁን የሚገቡት ሁለት ሺ ነው። ሁለት ሺ ሲሲ ናቸው እንዳለ አሁን የሚገቡት ማለት ነው። እና ፋሚሊ መቻችሁ ሌትስ ጎ እንቀጥላለን። ደግሞ ሺ 2000 ሲገቡ እንጀምራለን ቪዲዮ። አንድ ዙሪያው የጤናት ዞሮ ይመለሳል። አንድ ዙሪያው የመጨረሻው ዝም ብሎ ትሬኒንግ አድርገው ሊመጡ ነው። እንገናኛለን። ሰውና በስማ ደስ ሲል ማርያም በጣም ብዙ አለ። በጣም ብዙ ነው። ካሜራ ራሱ እንደዚህ ያልኩ እንደዚህ ይመጣሉ። 2000 ሲሆን አሁን ሊጀምሩ ነው። 2000 ሲሲ ዙራውን ቶሎ ቶሎ እየፈጠነ ይመጣል። እንትናቸው በጨመረ ቁጥር ፓወራቸው ፈጣን የሆኑት ናቸው። እንትን ይሉት ማለት ነው። እሺ አሪፍ እንግዲህ አሪፍ ውድድር ነው። ይሄ ውድድር ቢቀጥልልን ምን ደስ ይለናል። ሬዲ ሬዲ ይደንም ብሎ ይደል የዋዛ አርጋችሁታል። የመጀመሪያ የጃኒ ቪዲዮ ያያችሁ ሰው እሱ ነው። ሲወደ አንተ ስለሱ መኪና ትሬኒንግ ሳይረገ ነበር እና በጣም ጎበዝ ሰው ነው። አፍሪካ ላይ ወዳድረው አንደኛ ወጣ። እሱን ነው መንጠብቀው አንደኛ ይወጣል ብዬ ማለት 6 ላይ ማን እንደሚያሸንፍ እንግዲህ የታወቀ ነው። ድርብርብ ነው ያደረጋችሁ። ጥቁር መኪና አለ የሆነ በጣም ይሏል። በጣም 3 ዙር ነው አጥፋቸው ድጋሚ ደራርገው ማለት ነው። ከባዱ ግን የ6 ነው ሙሉ ሰው የሚጠብቀው ማለት ነው። ለዛ ነው እነሱንም መጨረሻ ያደረጓቸው። ይሄኛው አንደኛ በጣም ደራረባቸው። በቃ ሁለት ዙር ይቀርዋል እና በጣም ይደራርባቸዋል። አሁን ያሳያችሁ መኪና ላጥ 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 ነው የሚለው። እኔ እንጃ ምን ምን እንትን እንዳለበት አላውቅም። እና በጣም በጣም ጎበዝ ነው። በጣም ጎበዝ ነው ማርያም። ሲነዱ ጥንቃቄያቸውም ራሱ በጣም አሪፍ ነው። አረ አረ የሆነ ቫይብ ማ ታልቀርጽላችሁ። ወጥቶ እየነዳ ማርያም እጥፍ ያደረገው ጭራሽ ወጥቶለት ይነዳል ማለት ነው። የመጨረሻ ዙር 2000ዎች የመጨረሻ ዙር ሊዘጋ ሊያልቅ ነው። ከነሱ ቀጥሎ ማሳያችሁ ደግሞ ከባድ ሌቭል ላይ ያሉት እነሱ ናቸው። ሲስድሱ በጣም ከባድ ሌቭል ናቸው። አሁን ሁለት ሺህ ሲገቡ እነሱ እናሳይና ቀጥታ ወደ እነሱ እንሄዳለን። የእነሱን አንድ ነገር አያመልጠን። እና የሺህ ስድስቶቹን ላሳያችሁ። አንደር የመጨረሻ ጌም ማለት ነው። የሺህ ስድስት እና ጩኸታቸው እሱ ጩኸታችሁን ላሰማችሁበት
ወደቀ። የሁለት ሹ አሸናፊ ላሳያው ሊገባ ነው። ይገራርም ነጂ ነው ያለው ያው ደስቡ እነሱ ነው አሁን ሊገቡ ነው ሬዲ ተባለ ብቻን ሰብስክራይብ አድርጉ ብሏቸዋል እንግዲህ እና ይሄ ሪተር ምታሱ ዩስ ገና ሳልዘጋው እየወረሰ አልዘጋው ዞሮ የመጣው ሁለት ደቂቃ ዞሮ 16 ዙር ነው ስንት 16 ዙር 16 ዙር አሁን የመጣው ሁለት ደቂቃ ነው ጎበዝ አመሳ ሪስፔክት ከባዱ ድንድ ነው ስማም ድብድብ ይሆነ ጊ ማርያም አሁን ገና ተላገኘው አይለኛ ፍቅር አይለኛ ፍቅር
አይታየኝም ሩጫው ሩጫ እንደምሳሌ መታጠፍ ያለው ምን ያለው ዝም ብሎ ለም አጣጣፋቸው እኮ ቤስ የሚባሉት እንዳለ በስመ አብ ጌሶም ቤስ የሆነ መኪና ማርያም ዘፕሬስ ኋላ ተነስ ሁሉንም እንትን ይያላችሁ ግን ሰውየው እኮ ውጪ ነበር ውጪ ይወራደ ነበር አየሬ ነው አንድ ጉቦ የሆነ ደግሞ መረጃ ልንገራችሁ ቅድም የነበረው መኪና አጣጥፎ ቆመ ሳይጨርስ ቆመ ስለዚህ አማራጭ ይሄን መስመር እዚህ ያለችውን ቢጫ መስመር አለች እቺኛው ቢጫ መስመር ማለት እሷን እስካላለፈ ድረስ አሸናፊ ነው አንድ ዙር ነበር ይቀር በቃ እንግዲህ ያሳዝናል ወይ የገፈው ይዞት ይመጣል ወይ እንግዲህ እንደዛ ሩጥ በጣም ጀግና ፍቅር ነው ግን እግዚአብሔር ድሪፍት ታረክ ነው ግን የመኪና ውድድር አዲስ አበባ ውስጥ ያው እንግዲህ አሪፍ ነው እንዲበረታቱልን ምን እንዲሉልን ላይክ በረም ባርጉላችሁ ኮሜንት አፉላችሁ እኔም ከነሱ ስር ስለምሰራ ማለት ያው ምንም ሀገር ሲሄዱ አብራችሁ ነው የሚሄደው አበረታታችሁ ደስ የሚሏችሁ ከሆነ በጣም ጻፉላችሁ ጨረሰ በቃ አንደኛው ነው ሌላ መኪና ቀደመ ሌላ መኪና አንደኛ ጌቶ አንደኛ ጨዋታው ተጠናቀቀ አለቀ አንደኛው ወጣ ይሁን አንደኛው ወጣ ከሆነ ውድድር እናደርጋለን በክለብ በቡድን ከተደራጁ አስፈልጋል
የመኪና ውድድራችን አዲስ አበባ ውስጥ ያበረ ነው፣ ደስ ይላል። እና እነሱ ምን ሊበረታቱ ይሄ ስፖርት እንዲያድግ ሁላችሁ በቻላችሁ ታቅም እንግዲህ አገዙ። ይሄ ስፖርት ማድረግ አለበት፣ በቃ ማድረግ ያለበት ስፖርት ነው ኢትዮጵያ ውስጥ። 1600 አሸናፊውን እንግዲህ አግኝተናል። ጌቶ እንኳን ደስ ያለህ። ኮንግራ ገስ ሰላም ነው ጌቶ ቡድን እና እንዴት ነው አሸናፊ እንዴት ነው ትምህርቱ? ያው በጣም ደስ ይላል። ደስ ይላል ውድድር ነበር። በጣም ጠንካራ ተወዳዳሪዎች፣ ልምድ ያላቸው ተወዳዳሪዎች ነበሩ። ከነሱ ጋር የመጀመሪያ ጊዜ ነው በዚህ ነው ተፋጣቆሪ እንዳየው በጣም ጠንካራ ወይ ነበር። በጣም ሰላማችሁ ይብዛ። መቻችሁ